የእግዚአብሔርን ፈቃድ ተላለፈ የእግዚአብሔርን ሐሳብ ተላለፈ እንደዚህ በማረ ነገር በተጨረሰ ነገር ባለቀ ነገር ላይ አምቶ የሾመውን እግዚአብሔርን ተገዳደረው ተወዳደረው ይህን መጽሐፍ ቅዱስ ስታነቡ ኢየሱስም አለስ ሲባል አዳም ያደረገው ድርጊት ምንድን ነው ብትሉ ሰይጣን የነገረውን ነው ያመነው እግዚአብሔር ከነገረው ይልቅ ሰይጣን የነገረው ደግሞ ምን ብሎ ነው ሃይማኖት ማያዝ ማለት አይደለም መስማማት ማለት አይደለም አንድ ነገር እንዳለ እውቅና መስጠት መስማማት ማለት አይደለም የሆነ ከዛ ፕራይድ እና እግዚአብሔር የኔ የሆነውን ሁሉ ውሰዱ በረፍቴ ኑሩ ብሎ ከዛ ከሱ ተለይተን በምን መኩራት ጀመር ወር እግዚአብሔርን የመፈለግ ወር ነው እግዚአብሔር ስሙ የተባረከ ይሁን እግዚአብሔርም ደግሞ የመሻት ወር ነው መፈለግ የሚለውን ቃል እና መሻት የሚለውን ቃል ምናልባት ይሁድ በሰፊ እናያለን ዛሬ እሱን አይደለም በዚህ ምድር ላይ ስንመላለስ ብዙ ግብዣዎችን ተጋብዘን እናውቃለን ሰዎች ወደ ደስታቸው ጋብዘውን የደስታዬ ተካፋይ እንዲሆኑ ጋብዥዎች አለው የሚል የጥሪ ወረቀት ደርሶን ያቃል ይህ በእጃችን ያለው የእግዚአብሔር ቃል ዛሬም ቅርብም እዚሆናችሁ ሩቅም ያላችሁ የምትሰሙት የጌታ ቃል የእግዚአብሔር ግብዣ ነው ደግሞ በመጽሐፍ ቅዱስ እንደተነገረው የምስራች ቃል ተብሏል ግብዣ ብቻ ሳይሆን የምስራችም ነው ሰዎች ወደ ራሳቸው ደስታ ሲጋብዙን ሰዎች ወደ ራሳቸው ወደ ተሳኩበት ደስ ወደ አሰኛቸው ወደ ረኩበት ነገር ወይም ያረካናል ብለው ወዳሰቡት ነገር ወይ ወደ ልደታቸው ወይ ወደ ጋብቻቸው ወይም ወደ ምረቃታቸው ሲጋብዙን የነሱን ደስታ የደስታ የተካፋይ ሁኑ ሲሉን ቤታቸውን አያካፍሉንም ትዳራቸውን አያካፍሉንም ሊያካፍሉንም የተገባ አይደለም የሚያካፍሉን ምን እንደሆነ አላቅም ብቻ ግን የደስታዬ ተካፋይ ሁኑ ነው የሚሉን እግዚአብሔር ሲጋብዘን ግን በትክክል የሚያካፍለን ነገር አለ የእግዚአብሔር ግብዣ እሱ ሲደሰት እኛ ቁመን እንድናይ እሱ ሲስቅ እኛ ቁመን በሳቁ ገርሞን እንድንስቅ ሳይሆን ያሳቀው እንዲያስቀን ያስደሰተው እንዲያስደሰተን ያለው እንዲኖረን ነው ስለዚህ ጎናችሁ ያለውን ሰው እግዚአብሔር ጋብዙሃል በሉት ተጋብዘሃል በሉት ተጠርተሃል እግዚአብሔር ወዳለው ነገር ጠርቶሃል ሀሌሉያ ርዕሴ ወደ ረፍቱ ተጋብዝሃል የሚል ነው ከዕብራውያን ምዕራፍ 3 ከ8 እስከ 11 ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁንም ብትሰሙት አባቶቻችሁ እኔን የፈተኑበት የመረመሩበት አርባ ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጎ ስለዚህ ያን ትውልድ ተቆጥቼ ዘውትር በልባቸው ይስታሉ መንገዴን ግን አላወቁም አልኩ እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልሁ ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ ባንዳችሁ እንዳይኖር ተጠንቀቁ ነገር ግን ከእናንተ ማንም በኃጢአት መታለል እልህከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ የመጀመሪያ እምነታችንን እስከ መጨረሻ ጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና እየተባለ ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችሁን እልከኛ አታድርጉ ሰምተው ያስመረሩት እነማን ነበሩ በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን አርባ ዓመት የተቆጣባቸው እነማን ነበሩ ሬሳቸው በምድረ በዳ የወደቀ ኃጢያትን ያደረጉ እነርሱ አይደሉምን ካልታዘዙት በቀር ወደ ረፍቱ እንዳይገቡ የማለባቸው እነማን ነበሩ ባለማመናቸውም ጠንቅ ሊገቡ እንዳልተቻላቸው እናያለን ምራፍ አራት ልጨምርላችሁ ትንሽ ቁጥሮችን እንግዲህ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ለእነዚያ እንደተነገረ ለእኛ የምስራሽ ተሰብኮልናልና ዳሩ ግን የሰሙት ቃል ከሰሜዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ስራው ዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም እንዲህ ወደ ረፍቴ አይገቡም ብዬ በቁጣዬ ማልሁ እንዳለ እኛስ ያመንን ወደ ረፍቱ እንገባለን ምን ይላል የእግዚአብሔር ቃል ወደ ረፍቱ የገባ እግዚአብሔር ከሰራው ስራ እንዳረፈ እርሱ ደግሞ ከስራው ሁሉ ያርፋል ይላል ብራያን ምራፍ አራት ቁጥር አስር ላይ እንደዚህ ይላል ምራፍ አራት ቁጥር አስር ላይ ወደ ረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና ይላል እግዚአብሔር ሰዎችን ወደ እኔኑ ብሎ ሲጠራቸው ፈልጉኝ ሲላቸው እሹኝ ሲላቸው በጣም የሚደነግጡና የሚፈሩ ሰዎች አሉ እዳ እና መከራ መስሎ የሚሰማቸው ሰዎች አሉ የኩነኔና የወቀሳ ስሜትም የሚሰማቸው ሰዎች አሉ ለእግዚአብሔር አንዳች ነገር ትርፍ ነገር የሚያደርጉለት የሚመስላቸው እግዚአብሔርን የሚመግቡት የሚያለብሱት የሚጠብቁት የሚንከባከቡት ይመስል እዳ መስሎ የሚሰማቸው ሰዎች አሉ ነገር ግን ይሄን ክፍል ስናነብ ወደ ረፍቱ የሚጠራቸው ሰዎች እዚህ ላይ ደጋግሞ ሲናገር ወደ ረፍቴ እንዳይገቡ ማልኩ ይላል ወደ ረፍቱ ባለማመናቸው ምክንያት አልገቡም ይላል እንደገናም ደግሞ የሚያምኑት ወደ ረፍቱ ገብተዋል ይላል ወደ ረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አልፈዋል ይላል ይህን ቃል ከምዕራፍ ሶስት ጀምሮ እስከ አራት ድረስ ጸጥ ብላችሁ በጽሞና ብታነቡት ረፍቱና ረፍቴ የሚል ቃል ነው ረፍቱ ማለት ሂዝ ሬስት ማለት ነው የሱ ረፍት ማለት ነው ረፍቴ ማለት ደግሞ የኔ ረፍት ነው ተናጋሪው እግዚአብሔር ነው አንዳንድ ጊዜ ጻፊው ወይም ጻፊው ሲጠቀስ ረፍቱ ይባላል የእግዚአብሔር ረፍት ማለት ነው ራሱ እግዚአብሔር ሲናገር ደግሞ ረፍቴ ብሎ ይናገራል ስለዚህ እግዚአብሔር አምላክ ሰዎችን መጀመሪያም ሲፈጠር አዳም እንደምታስታውሱት አዳም ከመፈጠሩ በፊት ምድር የተደባለቀች መልክ ያነበራት ቅርጽ ያነበራት ትርጉም የለሽ የሆነች ቀውስ ነበረች እግዚአብሔር ስድስት ቀን ቀውሱን ካስተካከለ በኋላ መጽሐፍ ቅዱስ እንደሚነግረን በዘፍጥረት ምራፍ ሁለት ቁጥር ሁለት እና ሶስት ላይ እግዚአብሔርም ከሰራው ሥራ ሁሉ አረፈ ይላል ያ አረፈ የሚለው ቃል አምላክ የሚደክም ሆኖ ሳይሆን የሚታክት ሆኖ ሳይሆን ኃይል የሚያንሰው ሆኖ ሳይሆን ስራውን ጨረሰ ለማለት የተገለጸ ቃል ነው ስለዚህ እግዚአብሔር አምላክ የተደበላለቀውን ትርጉም የሌለውን ቀውሱን ነገር ሁሉ ካስተካከለ በኋላ ባለቀ ስራ ላይ ወይም ስራውን ጨርሶ ተቀመጠ አዳምን እግዚአብሔር ወደ መኖር አመጣው እግዚአብሔር አዳምን ሰርቶ በጨረሰው ትርጉም በሰጠው ሰላም ባለበት ጸጥታ በሞላበት ስፍራ እንዲኖር አስቀመጠው በኤደን ገነትን ተከለ ይላል መጽሐፍ ቅዱስን ስታነቡ አንዳንድ ጊዜ ያለቀን ነገር ወደ ኋላ መጥቶ እንዴት እንዳለቀ ይተነትናል እግዚአብሔር አምላክ መጀመሪያ ሲፈጥር የጨረሰው ነገር ነው በኤደን ገነትን ተከለ ይላል የፈጠረውንም ሰው አምቶ በዚያ አኖረው ይላል እግዚአብሔር መጀመሪያ ሰውን የፈጠረው እና ወደ መኖር ያመጣው ወደ ረፍቱ ነው አንዳች ነገር እንዲሰራ ሳይሆን ተሰርቶ ወዳለቀ ነገር እግዚአብሔር አዳምና ሃዋንን አመጣቸው እየሰማች ነወይ ተሰርቶ ወዳ ተስተካክለው ወዳለቀ ነገር ከእርሱ ጋር ሰርቶ የጨረሰውን ሰርቶ ያስተካከለውን ሰርቶ ያሳመረውን ነገር እንዲያስተዳድሩ እና እንዲመሩ ልክ ምን ማለት ነው መሰላችሁ አንድ ካምፓኒ ከመጀመሪያው ግንባታው አልቆ ማሽነሪዎች ተተክለው ሁሉ ነገር ካለቀ በኋላ የካምፓኒው ባለቤት ማናጀር ይቀጥራል እግዚአብሔር መቅጠር አይደለም በርሱ መልክና ምሳሌ ፈጠረና ይሄን ሁሉ አስተካክ ይያለው ይሄን ግዛ ይሄን አስተዳድር ይሄን ምራ በዚህ ደስ ይበልህ ብሎ ወደ ረፍቱ ጋበዘው እግዚአብሔር ነገር ግን አዳም ይሄን ረፍት አላወቀም ይሄን ግብዣ አናናቀም ይሄን ግብዣ አጣጣለ ስለዚህ ምናደረገ የምታውቁት ነገር ነው የእግዚአብሔርን ፈቃድ ተላለፈ የእግዚአብሔርን ሐሳብ ተላለፈ እንደዚህ በማረ ነገር በተጨረሰ ነገር ባለቀ ነገር ላይ አምቶ የሾመውን እግዚአብሔርን ተገዳደረው ተወዳደረው እንደ እግዚአብሔር ልሁን አለ እግዚአብሔርን ማመን ከበደው የእግዚአብሔርን በጎነትና ቸርነት ትረስት ማድረግ አቃተው አሁን ዛሬ ያ ዘር በብዙ ሰዎች ህሊናና አምሮ ውስጥ አለ የእግዚአብሔርን ቸርነት ያለማመን የእግዚአብሔርን ፍቅር ያለማመን የእግዚአብሔርን በጎነት ያለማመን አይ እግዚአብሔር አንዳች ነገር ከኔ የሰወረው አለ ብሎ አሰበ እግዚአብሔር ሁሉን ነገር አስተካክሎ ሁሉን ነገር አሳምሮ ሁሉን ነገር ውብ አድርጎ ምንም የማይሰራ አድርጎ እንዲያስተዳድር ብቻ ሲያስቀምጠው እንዲ ገዛ ብቻ ሲያስቀምጠው ዲያብሎስ መቶ የሰበከውን ስብከት ሰማ አንተ የማታቀው ነገር አለ አለው ይሄን አታድርግ ያለህን ብታደርግ ሚስጥር ነው የሰወረብህ ሚስጥር ነው የደበቀብህ ይሄን ነገር ብታደርግ አንተ የማታቀው እሱ የሆነው ነገር አለ ትሆናለህ ልክ እንደ ትሆናለህ አለው የምታውቁት ታሪክ ነው ስለዚህ ልክ እንደ እግዚአብሔር ሆኖ እግዚአብሔር የማያስፈልገው ለመሆን ብዙዎቻችን ነገሮች ሁሉ ቢሳኩልን እግዚአብሔርን አንፈልገውም እግዚአብሔር ትክሻችን ላይ የተቀመጠ ሸክም የሆነብን ብዙ ሰዎች አለን እግዚአብሔር ምህረት ያደርግልን እግዚአብሔርን መከተል መከራ መስሎ የሚታየን ኑሮ ቢደላልን ትዳር ጥሩ ቢሆን ምንፈልገው ገንዘብ ምንፈልገው ጤንነት ምንፈልገው ነገር ሁሉ ቢሆንልን እግዚአብሔር አያስፈልገንም ሰምቻ ቃለው እንደዚህ አይነት ነገር እግዚአብሔር አያስፈልገንም ብለን የምናስባለን ስለሚያስፈልጉ ነገሮች ብቻ እግዚአብሔር የሚያስፈልገን የመሰለን ሌላ የህይወት ሸክም ደስታ ሳይሆን ሸክም የሚሆንብን ሰዎች ስለዚህ ከእግዚአብሔር የሚሸሹ ሰዎች አሉ ከእግዚአብሔር የሚኮበልሉ ሰዎች አሉ እግዚአብሔር ወደ ራሱ ረፍት እየጋበዛቸው ወደ ራሱ ደስታ እየጋበዛቸው እንደሆነ የማያውቁ ሰዎች አሉ እግዚአብሔር ደስ የሚያሰኘውን መልካም ነው አለ እየሰራ እያስተካከለ ብርሃኑን አየ መልካም ነው አለ መሬቱን አየ መልካም ነው አለ እጽዋቱን አየ መልካም ነው አለ እንስሳቱን አየ መልካም ነው አለ አዋፋቱን አየ መልካም ነው አለ ሁሉ ነገር መልካም እንደሆነ ካየ በኋላ በእርሱ መልክና ምሳሌ የተፈጠረውን ሰው አመቶ መልካም በሆነው እርሱን ባስደሰተው እርሱን ባረካው ፍጥረት ላይ ሾመው ና ወደ ረፍቴ ግብ አለው ና ወደ ደስታዬ ግብ አለው እኔን ደስ ወዳሰኘኝ እኔ ሰርቼ ጨርሼ እየተደሰትኩበት ሳየው ወዳረካኝ ሳየው ወዳስደሰተኝ ሳየው ረፍት ወደ ሰጠኝ ወደዚህ ነገር ና አለው አንዳንድ ጊዜ ሰዎች ሰርተን ጨርሰን እስኪ ና ስንል መጥተው አቃቂሪ ይሰጡናል ይሄ ጎለዋል ይሄ አንስዋል እንዲህ ብሏል እንዲህ ባይሆን ይሉናል ፍጹም የሆነው አምላክ ሰርቶ መልካም ነው ያለውን ነገር አስቡት ዛሬ ስትወጡ አይናችሁ ተከፍቶ የሚያየውን ምድር አትመልከቱ ከርግማን በኋላ የመጣውን ከውድቀት በኋላ የመጣውን ሰው ከእግዚአብሔር ረፍት ሲወጣ የመጣበትን ነገር አትመልከቱ ያኔ ምድር ፐርፌክት ነበረች ምክንያቱም መልካም እንደሆነ አየብ ይላላ እግዚአብሔር እየሰማች ነው ስለዚህ እግዚአብሔር ሰውን የፈጠረው ወደ መልካም ምድር ነው ፈጥሮ ያስቀመጠው መልካም ነገር ላይ ነው ሰው ወደቀ ሰው ከወደቀ በኋላ ደግሞ ሰው ሁልጊዜ እንዲያስበው ሰንበት የሚባል ቀንን ሰጠው የረፍት ቀን እግዚአብሔርን አምልኮ ብቻ ከወዳጆቹ ጋር ደስ ብሎት ከብቶቹን ጎብኝቶ ወጣ ብሎ ጓዳ ያሉትን አይቶ ተመልሶ የሚገባበት ጦርነት የማይወጣበት እርሻ የማይሄድበት ወዙን የማያፈስበት እግዚአብሔርን ለማመስገን ብቻ ወደ መቅደስ የሚሄድበት ሁልጊዜ ሰንበት በሆነ የሚያሰኝን ቀን ሰባተኛውን ቀን ቀደሰው ሰው እንደሚወድቅ ያቃል እየሰማች ነው ወይ ሰባተኛውን ቀን ቀደሰው ይላል እግዚአብሔር ከሰራው ስራ ሁሉ አርፏልና እዛ ሰው ሲወድቅ ሰባት ቀን ስድስት ቀን አያቅም ግን በሙሴ ዘመን እግዚአብሔር ሰባተኛውን ቀን ቀደሰ እኔ ከሰራውት ስራ ሁሉ ያረፍኩበት ቀን ነው ስለዚህ በሰባተኛው ቀን ምንም ነገር አታድርጉ አለ ምን እያለ ነው እንዲህ አይነት የረፍት ቀን ይጠበቃቸዋል የረፍት ዘመን ይጠበቃቸዋል አዳምና ህዋን ሲወድቁ አዳምን እንዲህ አለው ከእንግዲህ በኋላ ረፍት አይኖርህም በወዝ ትበላልህ አለው በድካምህ ትበላለህ አለው በጥረትና በግረት ትበላለህ አለው ነገር ግን ሁልጊዜ ያችን አዳም ሳይወድቅ ሁሉም ቀን ሰባት ቀን ነው ረፍት ነው ሰንበት ማለት ሰው የማያርስበት ማለት ነው ሰንበት ማለት ሰው ሂዶ የማይዋጋበት ማለት ነው ሰንበት ማለት ሰው ረጅም ጉዞ የማይሄድበት ፍለጋ ንግድ የማይሄድበት ማለት ነው አዳም መጥቶ እንደተፈጠረ የገባበት ቀን የማይነግድበት ቀን ነው ጦርነት የማይዋጋበት ቀኖች ናቸው የማይዘራበት ቀን ነው ሲወድቅ ግን ቀኖች ተቀየሩ የልፋት የጥረት የግረት የውድቀት ሆኑ ለምን ከእግዚአብሔር ረፍት ወጣ ከእግዚአብሔር ረፍት ወጣ ስለዚህ እግዚአብሔር ረፍቱን የራሱን ረፍት ፕሮሚስ አደረገ በእኔ ብታምኑ ድምፄም ብትሰሙ አለ እግዚአብሔር ወደ ረፍቴ እንደገና ትገባላችኋል የመጀመሪያውን አለም ያቃወሰው ምን ነበረ ብትሉ ኃጢአት ነበር በጥልቁም ላይ ጨለማ ነበረ ይላል ጨለማ የኃጢአት ውጤት ነው ማን ያን ጨለማ እንዳመጣው ምድር እንደዛ ትርጉም የለሽ እንድትሆን ማን እንዳደረገ ምክንያቱ ማን እንደሆነ ለመደባለቁ ባይነገረንም ጨለማ እና የጨለማው ገዢ ከሚለው የመጽሐፍ ቅዱስ ትርጉም ስንነሳ ሌላ ተቃራኒ ኃይል ነበረ ያቃወሰ ያበላሸ የምድርን ቅርጽ ያበላሸ ምድር ባዶ እንድትሆን ያደረገ ድብልቅልቅ እንድትል ያደረገ አንድ አመፅ ነበረ የመፅ ውጤት ነው ያ እግዚአብሔር የመፅን ውጤት ሁሉ አስተካክሎ የበደልን ውጤት ሁሉ አስተካክሎ ሰውን አመጣው እና ረፍ በዚህ ገብተ ኑር አለ ወደቀ ቸር አምላክ ግን ሌላን ቀን ተስፋ ሰጠ እንደገና ወደ ረፍቴ የምትገቡበት ዘመን ይመጣል አለ ይሄነው እብራውያን ምዕራፍ እና አራት ላይ የምናነበው የሰንበት ትእዛዝ ማለት እሱ ነው ምራፍ ሶስትና አራት ወደ ረፍቱ ይል ወደ ማለት ነው ወደ ረፍቴ ይላል ወደ እሱ ረፍት ማለት ነው ወደ እግዚአብሔር ረፍት ዛሬ እግዚአብሔር የሚጠራን የዛሬ ሁለት ሺህ ዓመት እሱ ራሱ በስጋና በደም ተገልጦ ከቅድስ ድንግል ማርያም ተወልዶ የሰዎችን ሕይወት ያተራመሰውን እርስ በርሳችን እንድንገዳደል እንድንጠላላ እያንዳንዱ ቀን የመከራና የስቃይ እንዲሆንብን በየቤታችንና በየጓዳችን እንድናለቅስ ከዛም መጨረሻችን ሞት እንዲሆን የልፋታችን የግረታችን የስራችን ሁሉ መጨረሻ ድምዳሜው ሰዎች አስታመውን አሁንስ ባረፈ በወሰደው ብለውን መጨረሻ መደምደሚያችን ሞት እንዲሆን ያደረገ ኃጢአት ነው የመጀመሪያውን ሰው እግዚአብሔር ከሰራው ስራ እና ረፍት ያወጣው እንደገና ስራን ሀ ብሎ እንዲጀምር ርሻን ሀ ብሎ ጀመረ ቤት መስራት ሀ ጀመረ ባላገር ነበር አዳም ከእግዚአብሔር ረፍት በወደቀ ጊዜ ባላገር ነበር መኪና አልነበረው ማረሻ አልነበረው እሳት አያቅ ምክንያቱም የነበረበት ዓለም ይሄ ሁሉ የሚያስፈልገው ዓለም አልነበረም በወደቀ ጊዜ ግን ወደዚህ የመከራ ዓለም ሀ ብሎ መማር ጀመረ ከዝናብ እንዴት እንደሚያመልጥ ከፀሐይ እንዴት እንደሚከለል አልበላው ያለ ነገር እንዲበላው እንዴት እንደሚያስተካክል በዘመናት ሁሉ እየጣረ ዛሬ ሳይንስ የምንለው የሰው ልጅ የድካም የጥረት የግረት ውጤት ነው ወገኖቼ ረፍት አይደለም ሳይንስ የሰው ረፍት ምልክት አይደለም ሰዎች ለማረፍ የሚጥሩት ጥረት ነው ነገር ግን እግዚአብሔር ረፍትን ተስፋ ሰጥቷል እግዚአብሔር ምን አለ ወደ ረፍቴ ኑ አለ እኔ ሰርቼ ወደ ጨረስኩት ነገር ተመለሱ አለ እሱ ቀን ደርሷል ጌታ ስሙ ይባረክ ሰንበት አሁን ነው ሰንበት ይመጣል ጌታ ስሙ ይባረክ ምድር አንድ ቀን ታርፋለች የኃጢአት ውጤት ሁሉ ልክ እንደ መጀመሪያው ጌታ አሁንም በፍርድ ይመጣና ያኔ ይሁን እያለ በማስተካከል አስተካክሎታል አሁን ደግሞ በታላቅ ቁጣና ፍርድ ይመጣና አመፃን ተበቅሎ ጨለማን አስወግዶ ደግሞ ምድር እንደገና ወደ ረፍት ትገባለች ወደዛች ያረፈች ምድር ግን የሚገቡት ዛሬ ተብሎ ሲጠራ ሳለ ድምፁን የሰሙና አሁን ጌታ ኢየሱስ ክርስቶስ የዛሬ 2000 አመት መቶ ሰርቶ የጨረሰው ስራ አለ ያ ሰርቶ የጨረሰው ስራ የመስቀል ስራ ነው ከኔ የመስቀል ስራ ነው የየግላችን ህይወት ያቃወሰ እንደመጀመሪያው ድብልቅልቅ ያደረገ የሚባል በሽታ አለ። አሁንም በጌታ አመን ብንልም እንኳን ድምፁን የማንሰማ ከሆነ ወደ ረፍቱ አልገባንም በአንድ ሰው ህይወት ውስጥ መናወጥ ግራ መጋባት የህይወት ትርጉም ማጣት ካለ አንድ ነገር አለ ያም ድምፁን አለመስማት እና ወደ ረፍቱ አለመግባት ነው ወደ ሲና ተራራ ሙሴን ጠራውና አስር ትእዛዛት ሰጠው ከአስሩ ትእዛዛት ውስጥ አንዱ ሰንበት ነው እና ምን አለው ለህዝቡ ሁሉ ድምፄን ብትሰሙ ትእዛዛቴን ብትጠብቁ ወደ ረፍቴ ትገባላችሁ በላቸው ይሄን ህዝብ አለ ለነሱ ረፍታቸው ከነአን መግባት ነበር ስለዚህ የመጀመሪያው ሰንበት ለነሱ የተነገረ ሰንበት ነው ሁለተኛው ሰንበት ግን አሁን እንዳልኩት ክርስቶስ ኢየሱስ ሰርቶ በጨረሰው ስራ የእግዚአብሔር ቃል በብራያን ምራፍ አንድ ላይ እንደዚህ ይላል ኃጢአታችን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል ኢየሱስ ክርስቶስ በቀራኔው መስቀል ቅድም ያልኩትን የሰውን ሕይወት ያቃወሰውን ትርጉም ያሳጣውን እረፍት የነሳውን ነገር ምክንያት የሆነውን ሀጢአት የተባለ ጨለማ የሰውን ህይወት ያደባለቀ ዘፍጥረት ምዕራፍ አንድ ላይ ጨለማ በጥልቁ ላይ ሰፎ ነበር ይላል ያን ጨለማ ከገፈፈ በኋላ እንደገና ሰው ጎትቶ ያመጣው ጨለማ አለ ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ በመጀመሪያ ቃል ነበር ቃል በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር በርሱ ህይወት ነበረች ህይወትም የሰው ብርሃን ነበረች እውነተኛው ለዓለም ሁሉ የሚያበራው ብርሃን ይመጣ ነበር እንደሚል እግዚአብሔር ቃል እውነተኛው ብርሃን ወደዚህ ምድር መጣ ጌታ ስሙ የተባረከ ይሆን ለምንድን ወደዚህ ምድር የመጣው ጨለማ በሆነው ልባችን ላይ ብርሃን ይሁን ሊል ነው የመጣው ጨለማ በሆነ ህይወታችን ላይ ብርሃን ይሁን ሊል ነው የመጣው የተደባለቀውና የተቃወሰውን ህይወታችን ሊያስተካክል ነው የመጣው ግራ የተጋባውና ትርጉም ያጣውን ነገራችን ትርጉም ሊሰጠው ነው የመጣው ኢየሱስ የመጣው ለህይወታችን ትርጉም እንድናገኝ ነው የፍጻሜያችንን ብርሃን ለማብራት ነው የመጣው ነጋችን ብሩህ እንዲሆን ነው ኢየሱስ የመጣው ለዚህ ነው እውነተኛው የዓለም ብርሃን የተባለው ጌታ ኢየሱስ እግዚአብሔር ስሙ ለዘላለም የተባረከ ይሁን ስለዚህ እሱ መጥቶ ምን ይላል የብራዊ ጻፊ በራሱ ኃጢአታችን ካነጻ በኋላ ይላል ማለት ያን ከባድ ስራ የመስቀል ስራ ከጌተ ሰማኒ ጀምሮ እስከ ጌተ ሰማኒ የመስቀሉን ስራ ሰበከልን በዛ የመስቀል ስራ ብናምን ወደ ህይወታችን የሚመጣውን ሰንበት ነገረን እየሰማች ነው ወይ እግዚአብሔር ሰርቶ በጨረሰው ስራ እንዴት እንደምንባረክ ወደዛ እንዴት መግባት እንደምንችል እግዚአብሔር ሰርቶ ወደ ጨረሰው ስራ እንዴት መግባት እንደምንችል ነገረን በዛ እንዴት ጸንተን መኖር እንደምንችል ነገረን ኢየሱስ ክርስቶስ ሶስት ዓመት ተኩል ሰርቶ ስለሚጨርሰው ስራ ነገረን ሰርቶ በሚጨርሰው ስራ ለሚያምኑ ሰዎች ስለሚሆንላቸው ነገር አሁን ስለሚሆንላቸው ለዘላለምም ስለሚሆንላቸው ነገር ራሱ ባንደበቱ አስቀድሞ በግሩ እየዞረ አስተማረ ያ ትምህርት ነው ዛሬ ተመዝግቦ ያለው ራሱ አምላክ ሰው ሆኖ በምድር በሁለት እግሮቹ እየተመላለሰ እውነቱን ነገረን ያን እውነት ዛሬ አለመስማት መሀይምነት ነው ወገኖቼ ይህን መጽሐፍ ቅዱስ ስታነቡ ኢየሱስም አለ ሲባል ነፍሳቹ ሊደነግጥ ይገባል። አምላክ ከሰማይ ሰማያት ወርዶ በሰው ልጅ ቋንቋ በሰው ልጅ አንደበት የተናገረው ቃል ነው ከዚህ ብትሸሹ ሞኞች ናችሁ ማለት ነው ይህን ስትሰሙ እንደ ልብ ወለድ የምታነቡት ከሆነ እንደ አንድ ደራሲ እንደደረሰው መጽሐፍ እንደ አንድ የምርምር እንደ አንድ ታሪክ እንደ አንድ ባህል እንደ አንድ ሃይማኖት መጽሐፍ የምታነቡ ሰዎች በጣም የመጨረሻ ተታላቸዋል ተጭበረብራቸዋል አምላክ መጀመሪያ በማይታይ ብርሃን ውስጥ ሆኖ ይሁን ብሎ የፈጠረ ይሁን ብሎ ያስተካከለ አምላክ አሁን ግን ሰው የሚባል ስላለ እንደ ሰው ወርዶ የተናገረው ነው ለአማኞች ነው የምናገረው አማኞች ብዙ ጊዜ ስታነቡት መጽሐፍ ቅዱስን ብዙ የማይገባችሁ ምክንያቱ ያ ነው ብዙ ህይወታችሁን የማይለውጥበት ምክንያት ያ ነው እንደ አምላክ ድምፅ ከሆነ የምሰሙት ኢቭን ቁጭ ብላችሁ መስማት አችሉም መንበርከክ ትጀምራላችሁ ዲቮሽን በአምልኮ የሚነበብ መጽሐፍ ነው ይሄ መጽሐፍ ባለፈው ሀየር ላይፍ ሳስተምር እያልኳቸው ነበር የህይወታችን ለውጥ የሚጀምረው መጽሐፍ ቅዱስን በዲቮሽን ስና ነው ዲቮሽን ማለት ምን ማለት መሰላችሁ ቃሉ ዲቮሽን ማለት መለኮታዊነት አለው ለሚባል ነገር የሚደረግ ማለት ነው ዲሽን ማለት ነው ይሄ መጽሐፍ ዲቫይንሊ ኢንስፓየርድ ወይም ከመለኮት አፍ የወጣ ቃል ነው የእሱ ድምፅ ነው የሚል ሰው በወርሽፕ ነው የሚያነበው በአምልኮ ነው የሚያነበው አምልኳዊ ንባብ ከሆነ ደግሞ ይለውጣቸዋል ድምፁን ትሰማላችሁ ድምፁን ስትሰሙ ወደ ረፍቱ ትገባላችሁ ወደ ረፍቱ ማለት ማለት ነው ሰርቶ ወደ ጨረሰው ነገር ኢየሱስ ሰርቶ ምንድን ነው የሆነው ሰርቶ ጨረሰና በግርማው ቀኝ ምን አለ ተቀመጠ ወደ ረፍቴ ግቡ ማለት ወደ ግርማው ቀኝ ኑ ማለት ነው ወገኖቼ ለዚህ እኮ ነው ኤፌሶ ምዕራፍ ሁለት ላይ ከእርሱ ጋር አስነሳን ከእርሱ ጋርም አስቀመጠን ይላል እሱ የተቀመጠው ስፍራ ምንድን ነው ስራችንን ሰርቶ ከጨረሰ በኋላ የተቀመጠበት የረፍት ስፍራ ነው ወገኖቼ የገባችሁ አይመስለይም? ወደ ረፍቴ ግቡ ማለት እሱ ነው ወገኖቼ ዳግመኛ ልደት ወደ ሰንበት መግቢያ ነው የመጀመሪያው ሰው በመፈጠር ነው ወደ ጌታ ሰንበት የገባው ወደ ሰባተኛው ቀን የገባው በመፈጠር ነው በሰባተኛው ቀን ነው የገባው በመፈጠር አሁን እያንዳንዳችን ህይወታችን ሰንበት የሚሆነው ወይም ቀኖቻችን ሰንበት የሚሆኑት በዳግመኛ ልደት ነው ዳግመኛ ካልተወለድክ በቀር አትገባም አለ ጌታ ወደ የት ነው የምትገባው ወደ ሰንበት ነው የምትገባው እግዚአብሔር ሰርቶ ወደ ጨረሰው ርልም ክልል ውስጥ ነው አማኝ የሚገባው ወደ ሃይማኖት አይደለም የሚገባው ወደ አድርግና አታድርግ አይደለም የሚገባው ክርስቶስ ሰርቶ ወደ ጨረሰውና? ሰርቶ ሲጨርስ በግርማው ቀኝ ተቀመጠ ይላል ይሄ ነው ግብዣው ተጋብዘሃል የምለው ይሄን ነው ወደ ረፍቱ ተጋብዘሃል አሁን ወደ ረፍቱ ተጋብዘሃል ግን በሰንበት ውስጥ ነው ወይ ዛሬ ሰኞ ለአንተ ሰንበት ነው ወይ ማክሰኞ ሰንበት ነው ወይ ሮብ ሰንበት ነው ወይ ሐሙስ ሰንበት ነው ወይ ለአንተ አርብ ሰንበት ነው ወይ ቅዳሜ ሰንበት ነው ወይ እሁድ ሰንበት ነው ወይ ለአንተ ነው እስካሁን በጦርነት ውስጥ ነው ያለው ነው እስካሁን ግራ በመጋባት ውስጥ ነው ያለው ነው ወይስ እስካሁን ያንተ ህይወት ድብልቅልቅ ብሎ ነው ወይ ያለው የመደበላለቁ ሁሉ ምክንያት ጨለማ ነው ብያቸዋለሁ ስለዚህ እግዚአብሔር ሲጀምር ብርሃን ይሁን ብሎ ነው የጀመረው ብርሃን በህይወት በርቷል የህይወት ብርሃን ክርስቶስ እኔ የህይወት ብርሃን ሆኜ ወደ ምድር መጥቻለሁ አለ አማኝም ብትሆን ጴንጤም ብትሆን ያ ክርስቶስ የህይወት ብርሃን በልብህ እንዲያበራ እስካልፈቀድክለት ድረስ አንተም በእምነት ወደ ረፍቱ እስካልገባህ ድረስ እንዳዳም ከጀመርክ ከጀመርክ እንደገና ወደ መከራ ትመለሳለህ እንደገና ወደ ስቃይ ትመለሳለህ እግዚአብሔር መከተል እንኳን ሳይቀር መከራ ይሆናል ነገር ግን ግብዣው ምንድን ነው ወደ ረፍቴ ኑና ግቡ ነው ጌታ ስሙ ይባረግ ሰዎች ወደ ደስታቸው ይጋብዙናል ምናልባት ለአንድ ሰዓት አብረናቸው እንቆያለን የሚጠጣ ነገር ያጠጡናል የሚበላ ነገር እንበላለን አጨብጨበንላቸው እነሱ ባለ ትዳር ከሆኑ ወደ ትዳራቸው ይገባሉ እኛ ወደ ቤታችን እንገባለን እግዚአብሔር ግን እንደዚህ አይነት ግብዣ አይደለም የጋበዘን አንድ ቀን በልተን አንድ ቀን ጠተን ተመልሰን ወደ ሀዘናችን ተመልሰን ወደ ጭንቀታችን የምንሄድበት ግብዣ አልተጋበዝንም ለዘላለም በእርሱ ረፍት ውስጥ ልንኖር ለዘላለም በእሱ ደስታ ውስጥ ልንኖር ጋብዞናል ለዚህ ኮ ነው ጌታ ኢየሱስ ሲናገር አንተ በጎ ታማኝ ባሪያ ና ወደ ጌታ ደስታ ምን በል ግባ ወደማን ደስታ ወደ ጌታ ደስታ እሱ ወደሚኖርበት ደስታ ለእኛ ብሎ ያዘጋጀው ደስታ አደለም ያለን ክርስትናችን እሱ ወደሚኖርበት መግባት ነው እየሰማች ነው እሱ ወደሚኖር ለእስራኤል ከናን የምትባል አዘጋጀ ለአዳም በኤደን ገነት የሚባል አዘጋጀ ለእኔና ለእናንተ እሱን አላዘጋጀልንም እርሱ ወደሚኖርበት ደስታ ጋብዞናል ጌታ እሱም ይባላል ወደ እኔ ረፍት ግቡ ብሎናል ወደ እኔ ሰላም ግቡ ብሎናል ወደ እኔ ግቡ ብሎናል እኔ ወደምኖርበት ኑ እያለ እየጋበዘን ነው ለዚህ ነው ጌታ ኢየሱስ ዳግመኛ ወደ እናንተ መጣለሁ መጥቼም እኔ ወደምኖርበት ወስዳችኋለሁ አለ ጌታ ስሙ የተባረከ ይሆን እኔ ምን ወደምልበት በዛ እኔ በምኖርበት ቦታ አዘጋጅቼላቸዋለሁ ሌላ ቦታ አይደለም እርሱ በሚኖርበት እኛ እንድንኖር እርሱ በሚኖርበት ክብር እርሱ በሚኖርበት ሰላም እርሱ በሚኖርበት አየር እርሱ በሚኖርበት ብርሃን እርሱ በሚኖርበት ቤት ቢሆን ቤት ቤት አይደለም እንጂ በዛ እንድንኖር ዛሬ ቀን ሳለ ወደ ረፍቴ ግቡ ድምፄን ስሙ ብሎ ጋብዞናል ስለዚህ ወደዛ መመለስ አለብን ቀን ሳለ ተባባሉ እርስ በርሳቸው ድምፁን እንስማ ወደ እርሱ እንመለስ ተባባሉ በምን በእምነት እምነት ምንድን ነው አዳምና ሔዋን ሲወድቁ ቋንቋ ባገኝነት ደስ ይለኛል የተሰበረው እምነት ነው የተበላሸው እምነት ነው ፌዝ ፌዝ ኢንጋድ ጋድ በእግዚአብሔር ማመን የሚባለው ነገር ነው የተሰበረው ለዛ ነው ዛሬ ወደ እግዚአብሔር የሚመጣ በእግዚአብሔር ሊያምን ይገባዋል ድልድዩ እንደገና ከእግዚአብሔር ጋር ኮኔክሽናችን እምነት ነው አንድ ሰው ይግባው በጌታ በኢየሱስ ኦኬ በእኛ ጥሩ ቋንቋ ልንገራችሁ አዳምና እግዚአብሔር የተለያዩት ባለመታመን ነው ባለማመን ነው የተለያዩት ትረስት ሉዝ ተደርጎ ነው ምን ማለቴ ነው እግዚአብሔርን ማመን አዳም አቃተው ወደቀ ትረስት ነው ሉዝ የተደረገው እምነት ነው ከሰዎች ላይ የጠፋው ለዚህ ነው ጌታ ኢየሱስ የሰው ልጅ ሲመጣ እምነትን ያገኝ ይሆንን ያለው ዛሬም የሰው ልጅ ኢየሱስ ክርስቶስ ከሰዎች የሚፈልገው እምነት ነው ወገኖቼ እምነት ምንድን ነው እምነት ምንድን ነው የመጀመሪያው ሰው ውድቀት እምነት ማጣት ነው እምነት አለማመን ኃጢአት ነው ወገኖች? በደል እግዚአብሔርን ትልቅ ምን በድለው በደል ምንድን ነው ብትሉ አለማመናችን ነው ትልቁ እርስ በርሳችሁ ተነጋገሩ እግዚአብሔርን የምትበድለው ትልቁ በደል በሉት በእግዚአብሔር ላይ የምሰራው ትልቁ ኃጢአት አለማመንህ ነው በሉት ማንን አለማመን እግዚአብሔርን አለማመን እግዚአብሔርን አለማመን ጌታ ኢየሱስን አንድ የተጠየቁት ዮሐንስ ወንጌል ምዕራፍ ስድስት ላይ የእግዚአብሔርን ሥራ እንድንሰራ ምን እናድርግ ብለው ጠየቁ እግዚአብሔርን ደስ እንድናሰኘው የሆነ ስራ ሰርተን ትእዛዙ ምንድን ነው ምን እንስራለት የእግዚአብሔር ስራ በላከው ማመን ነው አላቸው የተላከው ማን ነው ኢየሱስ ክርስቶስ ነው የመጀመሪያ ውድቀት እግዚአብሔርን አለማመን ነው ትረስት ሉዝ ማድረግ ነው ታማኝነትን ማጉደል ነው በእግዚአብሔርና በሰው መካከል ያለውን ግንኙነት የሰበረው ያበላሸው እግዚአብሔር አይደለም የእግዚአብሔር ቁጣ አይደለም የሰው በእግዚአብሔር አለማመን ነው በየሰው ውስጥ ያለው ጨለማ አሁንም አለማመን ነው አለማመን ነው እንድናምን ደግሞ እግዚአብሔር ኃይል ሰጥቶናል ፈቃድ ሰጥቶናል you can choose ቱ ለማመን መምረጥ ትችላላችሁ አሁንም ተነጋገሩ ለማመን መምረጥ ትችላለህ በሉት አዎ ትችላለ እግዚአብሔርን ማመን ምርጫ ነው ማመን ትችላለ ይነው ማመን ማንነት ነው ኢንቴግሪቲ ነው ማመን ኢንቴግሪቲ ነው ከሰልፍሽነት ወጥተህ የሁለተኛውን ወገን ማንነት ለመቀበል ፈቃደኛ መሆን ነው ከእኔነት ወጥተህ ያለማመን ምንጩና ያለማመን ጉልበቱ እኔነት ነው እየሰማች ነው እየሰማች ነው እኔነት ነው ይሄ በጣም ደካማ የሆነው ማንነታችን እኔነት የሚባል ችግር በሽታ አለበት ከዛው ስንወጣ ለምሳሌ ፓስተርና ወደዚህ ፓስተር የለበሰው ልብስ እንደሚገባ ለማድነቅ እኔ በልብስ ከሱ ተሽዬ ለመገኘት የምጣጣር ሰው መሆን የለብኝም እንደዛ ከሆነ የፈለገ ቢለብስ በፍጹም የለበሰውን ማድነቅ አልችልም ምክንያቱም እኔ በምለብሰው ልብስ ሁሉ የተሻለ ሆኜ መታየት እፈልጋለሁ እኔ እፈልጋለሁ የፈለገ ወርቅ ለብሶ ይምጣ ስለዚህ ወርቅም ለብሶ ቢመጣ ጥሩ ነበር ወርቅ ነበር የለበስከው ግን እዚህ ጋር ምን አለበት ችግር አለበት እላለሁ ችግር ኑሮበት ሳይሆን ሁልጊዜ የተሻለ ሁኜ መታየት የምፈልገው ማን ነው እኔ ነኝ ግን ወርቅ ለብሷል ኔ ወርቅ የለኝም ስቲል አድሚት አያደርግም ይሄ ማንነቴ የፈለገ የተሻለ ወርቅም ቢለብስ ወደ ስራ እንሂድ አንድን ስራ ጥሩ አድርጎ ሰርቶት መጣ አሁንም እኔ ካለሁ የዚህን ወንድም ስራ ማድነቅ አልችልም ማድነቅ ብቻ አይደለም ማየት አልችልም ማየት አልችልም እየሰማችሁ ነው ወይ እግዚአብሔርን ያለማመናችን አንዱ ዋናው ችግር እሱ ነው አሁንም አይመስላችሁም ክርስቲያኖች እሱን አስወግዱትና ከዛ ታዩት አላችሁ አይመስላችሁም እኔ በደም አየሁት በእግዚአብሔር ቃልም በተግባርም መፍትሄ ትፈልጋላችሁ ለይመታችሁ ለዚህ ነው ጌታ ኢየሱስ በአዲስ ኪዳን መስቀል የሚባል መፍትሄ ያመጣው አሮጌውን ሰው ከስራው ጋር ምን ብላችሁታል ይላል ገፋችሁታል ይላል እኔነት ማለት ነው አሮጌ እኔነት ይሄ እስካለ ድረስ እግዚአብሔርን ትረስት ማድረግ አይቻልም። እግዚአብሔርን የማመናችሁ ጠላት ሆኖ ሁሌ የሚዋጋችሁ ይሄ ነው ይሄ ግን በየለት ህይወታችሁ የሚገለጥ ነው አሁን በሰው ገለጥኩት በሰው ገለጥኩት ይሄ ሰው አለ ወይ እንዲህ አይነት ማንነት ብትሉ ይሄ አለ ይሄ ወደ አምላክ ስትመጡ እሺ አይላችሁም ይሄ ማንነት እምብ ይላል ማመን አይችልም ማንንም ከራሱ በላይ ማየት ስለማይችል ማለት እግዚአብሔርንም ከራሱ በላይ ማየት ትልቅ ሆኖ አይታየውም አዋቂ ሆኖ አይታየውም ቻይ ሆኖ አይታየውም ቸር ሆኖ አይታየውም ስለዚህ ትረስት ማድረግ እግዚአብሔርን አይችልም ትረስት ማንነት እኮ ነው ብረት ማንነት ነው ብረት እዚህም ብረት ነው እዛም ብረት ነው ትረስት የሚያደርግ ማንነት ማንነት ነው እግዚአብሔርንም ሰውንም ማለት ነው እየሰማች ነወይ በሽታ ነው በሽታ ነው ከዚህ በሽታ በምርጫ መገላገል ያስፈልገናል አዳም ሲወድቅ ውድቀቱን በደንብ ማየት አለባችሁ እግዚአብሔርን የመጠራጠር ውድቀትን የወደቀው ይሄ ነው ትልቁ ኃጢአት በቃ አሁን ወደ አሁን ዛሬ እግዚአብሔር በህይወቴ ደስ እንዲለው እፈልጋለሁ የሚል ሰው እስኪ አዳም ያደረገው ድርጊት ምንድን ነው ብትሉ ሰይጣን የነገረውን ነው ያመነው እግዚአብሔር ከነገረው ይልክ ሰይጣን የነገረው ደግሞ ምን ብሎ ነው ከእግዚአብሔር በላይ ትሆናለህ የሰወረብ ነገር አለ በእሱ ላይ ተነስ ይሄ ነው ሚስጥሩ ይሄን ብላ ነው ብሎ የነገረው ይሄን ለማድረግ ነው አዳም የተነሳው አዳም ማለት ደግሞ በአንተ ውስጥ ያለ አሮጌ ማንነት ማለት ነው ዛሬ እግዚአብሔርን ላለማመን የሚነሳሳ ማንነት ማለት ነው በእግዚአብሔር ላይ የሚያምጽ ማንነት ማለት ነው እግዚአብሔርን እሺ የማይለው ያ ማንነት ማለት ነው ለእግዚአብሔር የማይገዛው ያ ማንነት ዛሬ ወንድሙን እየገደለ ያለው ያማንነት ማለት ነው ዛሬ ሚሳኤል እየሰራ ያለው ድሮን እየሰራ ያለው እየተራቀቀ ያለው ሰውን ለመግደል ማለት ነው ያ ማለት ነው የእግዚአብሔርን መልክና ምሳሌ ለማጥፋት የማይቦዝ ነው ያ የእግዚአብሔር ጠላት አይደለም ብላችሁ ታስባላችሁ የእግዚአብሔር ጠላት ነው ለዚህ ነው እግዚአብሔር እንዲወገድ የፈለገው ግን ሰው የሚባል ደግሞ በእሱ መልክ የተፈጠረ እንዲኖር ፈለገ ያን ክፉ አስወግዶ ስለዚህ ልጁን ላከ በእኛ መልክና ምሳሌ እኛን ሆኖ በመስቀል ላይ እንዲሞት ቅጣታችን እንዲቀጣ እና በሱ መልክ የተፈጠረው ማንነታችን እንዲተርፍ ፈለገ እንደገና ሪስቶር እንዲያደርግ ፈለገ ስለዚህ ልጁን ላከው ልጁ እንደ እኔና እንደ እናንተ አምላክ ስጋ ሆኖ በምድር ላይ እየተመላለሰ ሰበከ ተናገረ ይሄን መጽሐፍ እኮ ሰው አሳዶ ነው ገዝቶ ማንበብ ያለበት አምላክ ምድር ላይ መቶ የተናገረው ምንድን ነው ብሎም አሳዶ ማንበብ አለበት የሰዎች ተረት ተረት አይደለም ይሄ አምላክ ምድር ላይ ልክ እንደኛ ሆኖ በሰላሳ ሶስት ዓመት ዕድሜ ተወስኖ መቶ በአፉ ስለ እውነት የነገረን እኮ ነው የማይሻር እኮ ነው ወገኖች መቶ ሲነግረን ሲነግረ ምን አለ ከእኔ ጋር የተለያያችሁት ትረስት ሉዝ አድርጋችሁ ነው ሳታምኑ ይንቀርታችሁ ነው አይታችሁ ታምኑብኝ ዘንድ መጣሁ አለ ስለዚህ ራሱን በመስቀል ላይ ሰቀለና አይታችሁኝ እመኑብኝ አለ አሁን ብናምነው በየለትም ህይወታችን ወደ ረፍቱ እንገባለን ታዲያ ምን አለን ብትሉ ቅድም ያልኩት የማይረባ አሮጌ አለ ያ ጥንት የነበረው ኢንዲፐንደንት ኦፍ ጋድ ከእግዚአብሔር ውጭ ሆኖ እኔ የሚል አንድ እኔ እግዚአብሔር እያለ ማለት ነው ራሱን እኔ ብሎ ጠርቶ መኖር የሚፈልግ ግን መኖር የማይችል አሁን የውርደቱን ውርደት ብታዩ ከዛ ክብር ወድቆ በምን ይኮራል አሁን እንዲቁጭ በልና ላውራ አሁን እኮ አይናችን ስላልተከፈተ ዊግ አድገን ገን ራሱን ኮራይል እንዴ ወርቅ አድገን አንጠልጠለን ራሱን ኮራለን የሆነ ነገር ይሰማናል ልብስ ለብሰን ራሱ የሆነ ነገር ሞቅ ሞቅ ይለናል ምን ያህል ተምዘግዝገን ዘግዝገን ታውቃላችሁ? ታቃላችሁ ማለት በዚህ የሆነ ከዛ ፕራይድ እና እግዚአብሔር የኔ የሆነውን ሁሉ ውሰዱ በረፍቴ ኑሩ ብሎን ከዛ ከሱ ተለይተን በምን መኩራት ጀመር በልብስ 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 በምናምን በቃ አሁን የልጃችሁን አስቡት ልጃችሁ ቢሆንና ቤት ምን ሰርታችሁለት ትልቅ ነገር አገ እናቴ አልፈልግሽ ልጅ አልፈልግሽም ምናም ብሎ ወጥቶ ሄዶ እንጀራ ምናምን እያለ እንትን በጭቃ እያቦካ ከዛ ጎጆ ቤት ምን እያረክነው ነው ጎጆዬን ጎጆ እያለ ቂጣዬን ዳቦዬን እያለ እዛ ሲጨማለቅ ብታዩት ቤት ሰርቷል ብላችሁ ትተውታላችሁ እሱ ግን ይኮራል የሰራውትን ጎጆ እያለ ራሱ ብትነኩበት እራሱ ያለቅሳል ይጭዋል ጦርነት ሁሉ ይከፍታል ከእናንተ የሞቀ ሳሉን ወቶ ማለት ነው እና አሁን እዚህ ያለ ሁሉ ነው። እንደ እዚህ ሁን ምናየው ሁሉ በእውነት በእግዚአብሔር አይን መነፅር ሳየው እንደዛ ነው እንደዛ ነው ይሄ ማንነት ወደ ትልቁ እግዚአብሔር ቤት ገብተን እንዳናርፍ አደረገ ወደ ትልቁ አምላክ አቅርቦት ውስጥ ገብተን በእውነተኛው ክብር እንዳንከብር በእውነተኛው ልቀት እንዳንልቅ በእውነተኛው ከፍታ ከፍ እንዳንል አወረደን ክብር ለብሳችን ነበር ጨርቅ ለብሰን መወዳደር ጀመርን ጽድቅና ቅድስና ጌጣችን ነበር የእግዚአብሔር ክብር ጎሏቸዋል ል ልብስ ጎሏቸዋል አይልም ቤት ጎሏቸዋል አይልም ማለት አንተ እኔ ለእግዚአብሔር ክብር የተገባን ተደርገንነው የተፈጠር ነው ጎሏቸዋል ማለት ሊኖራቸው ይገባ ነበር ማለት ነው የማን ክብር እግዚአብሔር ክብር ይህ አዳም ያመጣው እና በእያንዳንዱ ሰው ውስጥ ያለው ግን የሚፈልገው ክብር ነውር ነው ነውር ክብሩ ነው ስለዚህ እግዚአብሔርን ትረስት ማድረግ ይከብደዋል እሱ ነው ወገኖች ወገኖቼ እግዚአብሔርን በኑሮ አለማመን በእግዚአብሔር ቸርነት አለማመን በእግዚአብሔር ፍቅር አለማመን እግዚአብሔር ነኝ ባለው አለማመን አደርግልሃለሁ ባለው አለማመን አለ ባለው አለማመን ሆኗል ባለው አለማመን እግዚአብሔርን አለማመን ወደ ረፍቱ እንዳንገባ ይከለክለናል እግዚአብሔርን አለማመን ቀላል ኃጢአት አድርጋችሁ አታስቡት አንድ ሰው በቤት ውስጥ ሽምግልና ተቀምጣችሁ የምታውቁ ሰዎች በባልና ሚስት አታምነኝም እሷ ይላል እየተንገበገበ ባልየው ይናገራል ብዙ ጊዜ ይታገሳት ይታገሳትና ግን በሽማግሌ ፊት አታምነኝም ከሰው ሁሉ ጋር ትጠረጥረኛለች ይላል ወይም ሚስትየዋ አያምነኝም ትላለች የእሷ አይነት ማለት ነው በነገራችን ላይ እግዚአብሔርን አለማመን ማለት እሱ ነው እግዚአብሔርን አለማመን ማለት እሱ ነው እግዚአብሔርን አለማመን ማለት እሱ ነው እግዚአብሔርን አለማመን ሰው አይፈወስም ሰው ይፈወሳል ብሎ ከማለት ይመጣል ያሄ አይደለም እግዚአብሔርን አለማመን ማለት እሱ ነው አሁን ያወራችሁ ነው ከዛሬ ጀምሮ ከህይወታችሁ ላይ ይራገፍ በኢየሱስ መዳኛው መንገድ በእግዚአብሔር ምን ማለት ነው ማመን በላከው በልጁ በኢየሱስ ክርስቶስ ማመን ነው ማመን ማለት ትረስት ማድረግ ማለት ነው ሃይማኖት ማያዝ ማለት አይደለም መስማማት ማለት አይደለም አንድ ነገር እንዳለ ዕውቅና መስጠት መስማማት ማለት አይደለም እግዚአብሔርን ማመን ማለት እግዚአብሔር እንዳለ መስማማት ማለት አይደለም እግዚአብሔር የሚለው ነገር እውነት ነው እስማማለሁ ማለት ሳይሆን ትረስት ማድረግ ማለት ነው ያ ደግሞ ፐርሰናል ሪሌሽንሽፕ ነው ትረስት የግል ግንኙነት ነው ስለዚህ የግል ግንኙነት ሲሆን ራስን ይነካል ማለት ነው ጎናችሁ ያለውን ሰው እግዚአብሔር ማመን ይነካሃል በሉት ዳትስዋይ ሰው የማይፈልገው ምን ስለሚለው ነው ስለሚነካው ነው ቅድም ብያቸዋለሁ እግዚአብሔር ማመን ዝም ብሎ አቋራጭ መንገድ አይደለም ራስህን ይነካሃል በሌላኛው ካንተ ውጭ በሆነው ማንነት ማመን ስለሆነ ይነካሃል የሪሌሽንሽፕ ጉዳይ ነው እየሰማች ነው ወይ የግንኙነት ጉዳይ ነው እግዚአብሔር ማመን ከእግዚአብሔር ጋር ሪሌሽንሽፕ ይጠይቃል ማለት እግዚአብሔር ማመን ዝም ብሎ አሳምሽን አሳምሽን ምንም ዋጋ አያስከፍልህም አሳምሽን ምንም አይነካህም አሜሪካ አለች ብለ ታምና አለ አደለም የተሰማውን ኢንፎርሜሽን ያየኸውን ቪዲዮ እንዴት ምንም ብላችሁ ልስቁብኝ ትችላላችሁ እርግጠኛ እርጋችሁ መረጃ አርጋችሁ ስለምታስቡ ማለት ነው እንዴ ሰው መጥቶ ዛ እ ፓስተር አሜሪካ አለች ጠየቀኝ ብላሁ ልስቆብኝ ትችላላችሁ ቢካ ር ሹር ስለሆናችሁ ማለት ነው ነገር ግን ስንጠየቅ ያርኖት አሜሪካ መኖሯ እኔን ምንም አይነካኝም መኖሯ መቀበል ያለ መቀበል የሚፈጥረው ከኔ ጋር ምንም ሪሌሽንሽፕ የለው እግዚአብሔርን መታመን የሚለው ትረስት የሚለው ግን ፐርሰናል ሪሌሽንሽፕ ነው እየሰማች ነው ይነካል ማለት ነው የአንድ ያንድ ባልና ሚስት መተማመን ማለት ፐርሰናል ሪሌሽንሽፕ ነው እየሰማችሁ ነው ወይ ዲቮሽን ይጠይቃል ማለት ነው አንዱ ለአንዱ መሰጠትን ምን ይላል ይጠይቃል ስለዚህ አላመኑብኝም ሲል አልተሰጡም ማለት ነው እምነት ቀጥታ ይዞ የሚሄደው ራስን መስጠት ነው ስታምን ራስን ትሰጣለህ ራስን ትሰጣለህ ላመንከው ማለት ነው ስለዚህ ወደ ረፍቱ ትገባለ ትዳርህ የረፍት ይሆናል ቤት የረፍት ይሆናል ህይወት የረፍት ይሆናል ሰኞ ወደ ስራ እየሄድክ ግን ላንተ ግን ሰንበት ነው ጌታ ስሙ ይባረክ ማክሰኞ ወደ ስራ እየሄድክ ግን ላንተ ሰንበት ነው በሰንበት ትመላለሳለህ ወደ ረፍቱ ምን ብለሃል ገብተሃል ስላመንክ ማለት ነው ያመኑትስ ወደ ረፍቱ ምን ይላሉ አለ ይገባሉ አለ ያመኑት ማለት ማንን ያመኑት እግዚአብሔርን ምን ያደረጉት ያመኑት ሰርቶ በጨረሰው ስራ እግዚአብሔርን ምን ያደረጉ ያመኑ በመስቀሉ ስራ እግዚአብሔርን ምን ያሉ ያመኑ ትረስት ያደረጉት ሌላ የማይጨምሩበት እግዚአብሔርን ትረስት ያደረጉት እነሱ ወደ ማን ረፍት ይገባሉ ወደ እግዚአብሔር ረፍት ይገባሉ ዛሬ ማን ነው እግዚአብሔርን አምኖ ወደ ረፍቱ የሚገባ እምነት መገለጫው ረፍት ነው